سلام انديت سنبتاچو بساينسنا تكنولوجي زوريا تكرتون يادرغو بروغراماچن بيتا تك جمروال انديت نبره سامنتاچو ترو اندا سالفاچو تسفا نارغالن ايه بيتا تك بروغرام تزغاچتو يميقربلاچو با ايتك اكسيور ماهبرنا با هاغري تيليفيجن ازغاجنت نو ابراچون قويتا نتارغو باكروتن قبزاچوالن ለዛሬ ካዝንላችሁ ፕሮግራሞች መካከለ እንግዲህ ተወሰኑትን እናስተዋውቃቸው መልካም ከሳውች እርምጃ የኤሌክትሪክ ኃይል መመንጨት የቻለ አንድ የቴክኖሎጂ ኩባንያ ለናስተዋውቃችሁ ወደናል ሌላኛው ቲክታክ በሀገረ አሜሪካ ባለቤትነት መብቱን አሳልፎ እንዲሰጥ የሚያስገድድ ካሮነ ደግሞ ሙሉ ለሙሉ እስከመታገድ የሚያደርስ አጣብቂኝ ውስጥ ገብቷል ይሄን በተመለከተ በቢዝነስ ጉዳያችን ከእንግዳ ጋር ቆይታ እናደርጋለን እንዲሁም ደግሞ ባለማችን ላይ በአሁኑ ወቅት በጣም ትኩረትን የሳበው የእስራኤል ጋዛ ጦርነት ስለሱ ጉዳይ እናወራለን ስለ ጦርነቱ ሳይሆን በጦርነቱ ላይ ምን አይነት ቴክኖሎጂን ተጠቀሙ ሚለውን እንዳስሳለን ስለዚህ አብራችሁን ቆይታ እንድታረጉ በአክብሮት እንጋብዛችኋለን ኒካውላ ሀበርኒዮም አብራናችሁ ቆይታ እናረጋለን እናንተም ከኛ ጋር ሁኑ እንደምታስተውሉት ባለፈው አመት መስከረም 27 ላይ የፍልስጤም ታጣቂዎች ሐማስ ወደ እስራኤል ተከታታይ የሮኬት ጥቃት አድርገው ነበር ለዚህ ማጻፋ የሚሆኑ ርምጃዎችን እስራኤል ስትወስድ ቆይታ ነበር በተለይም በያዝነው አመት ተከታታይ ጥቃቶችን ያደረገች ነው የምትገኘው እስራኤል ለዚህም በፍልስጤም ምድር ላይ የሚገኘው የሐማስ ቡድንን ያጠቃች ነው የምትገኘው ከዛ ማልፎ በሊባኖስ ላይ የሚገኘው የሂዝቦላ ታጣቂ ቡድንን ያጠቃች ነው የምትገኘው እንግዲህ ጥቃቱ ከሁለቱ አልፎ ባሁን ጊዜ ሊባኖስን የመንን እንዲሁም ኢራንን ያካተተ መጠኑ እየሰፋ እየሄደ ነው የሚገኘው እዚህ ጦርነት ላይ ታዲያ በርካታ የጦር መሳሪያዎች ስራ ላይ ይዋሉ ነው የሚገኙት የተወሰኑትን ዛሬ ልናነሳላችሁ ፈልገናል የእስራኤሉ የመከላከያ ሰራዊት ስር የሚገኘው የሀገሪቱን ብሔራዊ ደህንነት የሚጠብቀው ዩኒት 8200 የሚባለው ልክ እንደ አሜሪካው ናሽናል ሴኩሪቲ ኤጀንሲ NSA እና ልክ እንደ እንግሊዙ GCHQ ወይም ደግሞ government communication ስራ ላይ የሚሰራው ተቋም ማለት ነው የሀገሪቱን ብሔራዊ ደህንነት ለማስጠበቅ እዚህ የሳይበር መሳሪያዎችን በከፍተኛ ደረጃ እየተጠቀመበት ነው የሚገኘው ከነዚህ ውስጥ የሚጠቀሱትን የተወሰኑትን እናንሳላችሁ አዎ እንግዲህ በቅርቡ እንደምሳሌ የምንጠቅሰው ፌስቡክ ታጣቂዎች ላይ በአንድ ጊዜ እንዲፈነዳ የተደረገው የፔጀርስ ጥቃት በዚህ ዩኒት የተፈጸመ ጥቃት ነው ማለት ነው እስካሁን ግን እስራኤል ምንም ያለችው ነገር የለም ያው ያወጣችሁ መግለጫም የለም እኛንን ያደረግነው በሚል ማለት ነው ግን ጥቃቱ በዩኒት 8200 የተፈጸመ ሊሆን እንደሚችል ግምት አለ በጣም በርካታ ዓለም አቀፍ መገናኛ ብዙሃን ይሄን ጉዳይ የተጠቀሙበት ነው የሚገኘው እንግዲህ ማንኛውንም ለኛ ለለስ ፍጆታችን እንጠቀምበታለን የምንለውን ቴክኖሎጂ ወደ ሳይበር መሳሪያነት እንዴት መቀየር እንደሚችል አይነተኛ ምሳሌ ሆኖ እየተመለከትነው ነው ሌሎች እንዲህ አይነት መሳሪያዎችንም ወደ ጥቃት ትገባት ይችላልሽ በሚል ጥንቃቄ አድርገው እየተከታተሉት ነው የሚገኙት አዎ በተቃራኒም እንግዲህ ቀደም የተጠቀስናቸው ከእስራኤል ተቃራኒ የቆሙትም የራሳቸውን የሆነ የሳይበር ጥቃቶችን ይፈጽማሉ ለምሳሌ በእስራኤል መሰረተ ልማቶችን የማደናቀፍ ይሄ ታማኝነትን ያለማሳጣት ሁኔታ የሚደርሱ የሳይበር ጥቃቶችን እየሰነዘሩ ይገኛሉ ማለት ነው ለማንኛውም ጦርነቱ አሁንም ገና የቀጠለ ጉዳይ ነው ሳይበር ምን ያህል መሳሪያነት አገልግሎት እየዋለ እንደሆነ ተጨባጭ ምሳሌ ሆኖ እየተመለከትናቸው ነው በሁለተኛ ደረጃ ደግሞ የተጠቀሙትን ቴክኖሎጂ እናውራ ይሄ ምንድነው ድሮን ወይንም ደግሞ ሰው አልባ አውሮፕላኖችና እንዲሁም ደግሞ ሰው አልባ የአየር ላይ ተሽከርካሪ ወይንም ደግሞ አንማንድ ኤሪያል ቪክልስ የሚባሉትን የተጠቀሙት እነዚህን መሳሪያዎች እንግዲህ እየተጠቀሙ ያሉት ከሁሉም ወገን ነው ማለት ይቻላል ለመጀመሪያ ጊዜ ሮኬቶችን ያሰነጨፈው የሃማስ ታጣቂ ቡድን እንደነበረ ይታወቃል ከዛ በኋላ እስራኤል ደግሞ አጸፋውን ለመመለስ ከሮኬት በተጨማሪ ድሮኖችንም እስከመጠቀም ደርሳለች ኢራንም በቅርቡ ወደ እስራኤል የተኮሰቻቸው መሳሪያዎች በተመለከተ ሮኬቶችን ሚሳኤሎችን እንዲሁም ደግሞ ሰው አልባ ተሽከርካሪዎችንም ለመጠቀም እንደቻለች እናቃለን በተለይ እነዚህ ሰው አልባ የሚባሉት ድሮኖች ራሳቸውን ሄደው የሚከሰክሱና ያጥፍቶ ጠፊ አይነት ተግባር የሚፈጽሙ እንደሆኑም ማወቅ ተችሏል ልክ ነው መቼም በሁለቱም ሳይድ እነዚህን አውሮፕላኖች ወይም ደግሞ ሰው አልባ አውሮፕላኖችና ድሮኖችን መጠቀም ይችላል ነገር ግን የትኩረት የሚሰበው የእስራኤል ድሮኖች ናቸው ምክንያቱም እነሱ ለትክክልና ይሄ ጥንቅቅ ላሉ የአየር ላይ ጥቃቶች በደንብ የተጠቀመችባቸው እስራኤል ነች እንግዲህ በተቻለ መጠን ድሮኖችን አሁን አገልግሎት ላይ መጠቀም ሲጀመር ሰዎችን ወይም ደግሞ ታጣቂ ያልሆኑ ወገኖችን ወይም ንጹሃን ዜጎች የሚባሉት ላይ ጥቃት እንዳያደርስ በተቻለ መጠን ፕሪሳይዝ የሆነ ጥቃት ለመፈጸም ነው አገልግሎት ላይ የሚውሉት ለማንኛውም ግን በሁለቱም አቅጣጫ ለረጅም ጊዜ ሙከራ ሲያደርጉባቸው የነበሩባቸውን
ድሮኖች አሁን አገልግሎት ላይ አውጥተዋቸው በተግባር መታየት ጀምሯል ማለት ነው። ለሶስተኛ ደረጃ ደግሞ የተጠቀሙት ቴክኖሎጂ ያው በሁሉም ቦታ የምንሰማው አርቲፊሻል ኢንተለጀንስ ወይንም ደግሞ ሰው ሰራሽ አስተውሎት በዚህም ላይ ማገልግሎት ላይ ውሏል። አርቲፊሻል ኢንተለጀንስ የጠላትን እንቅስቃሴና ኢላማ ለመተንበይ በጣም ብዙ የሚባሉ ዳታዎችን መተንተን ይችላል። ለዚህም ደግሞ ፕሪሳይዝ ለሆኑ ጥቃቶች ያገለግላል ማለት ነው። የውትድርናው ዓለም አርቲፊሻል ኢንተለጀንስን መጠቀም መቻሉ ልክ እንደሌሎቹ ዘርፎች ሁሉ ዚህኛውም ላይ ትክክለኛ የሚባል መረጃን ለማግኘትና የተተነበየ ጥቃትን ለመፈጸም አገልግሎት ላይ ይውላል። ለዚህ ምሳሌ የሚሆነው የሂዝቦላው መሪ እስራኤል ያጠቃችበትና ግድያ የፈጸመችበት መንገድ አርቲፊሻል ኢንተለጀንስ ተጠቅማ እንደሆነ የተለያዩ መረጃዎች ያሳያሉ። ስለዚህ የአርቲፊሻል ኢንተለጀንስ እንግዲህ ዘርፉን አስፍቶ አሁን ደግሞ ጦርነት ውስጥ ገብቷል ማለት ነው። ራሳቸውን የቻሉ ስርዓቶችን ማለትም ከክትትል እስከ ሎጂስቲክ ድረስ ያሉ ተግባራትን ማከናወን ይችላል AI በመጠቀም ማለት ነው። ይህም በሰው ወታደሮች ላይ ያለውን ሸክም ለመቀነስ ይረዳል። በተለይ ደግሞ እስራኤል ለኢላማዎቿ እንዲሁም ደግሞ ለስለላ ስራዎቹ AI በአግባቡ የተጠቀመች ሀገር ሆናለች በዚህ ጦርነት ላይ ማለት ነው። ወደ ቀጣዩ ዝግጅታችን ለማለፍ እንግዲህ ሀበኒውም እንግዳ ጋብዘውልናል። ትኩረቱንም ያደርገው ደግሞ እንደምናውቀው አሜሪካ በቲክታክ ላይ ተደጋጋሚ ክስ እያቀረበች ትገኛለች። ይህ ምንድነው? የደህንነት ስጋቴ ነው፣ መረጃዎችን አሳልፎ ለቻይና ይሰጣል በሚል ተደጋጋሚ ክሶችን እያቀረበችበት ትገኛለች። ስለዚህ ወይ ኃላፊነቱን ለኔ ይስጠኝ፣ ካለበለዚያ ደግሞ ሙሉ ለሙሉ ቲክታክን አሜሪካ ላይ ይዘጋ በሚል ፍርድ ቤት ላይ ይሄንን ይዛው ቀርባለች ማለት ነው። በዚህ ዙሪያ ለማውራት አበኒውም እንግዳ ጋብዙልናል። ተከታትለን እንመለስ። ቤታ ቴክን ነው እየተከታተላችሁ የምትገኙት። አሁን ደግሞ ቴክ አዳኝ ዝግጅታችን ላይ ደርሰናል። ከኛ ጋር አሁንም ስላላችሁ በጣም ነው የምናመሰግነው። ዛሬ ከዲኒር አብዱላይ ጋር ነው አብረን ቆይታ የምናደርገው። ዲኒር በድጋሚ ስለተገናኘን ደስ ብሎኛል። እንኳን ደህና መጣ። ሀብኔ በጣም አመሰግናለሁ ይሄን እድል በድጋሚ ስለሰጠኝ። እኔም አመሰግናለሁ። ዛሬ ቆይታ የምናደርግበት ጉዳይ ቲክታክ ነው። ቲክታክ በጣም በርካታ ተከታዮች ያሉት ማህበራዊ ትስስር ገጽ ነው አለማችን ላይ። በሀገራችንም ቢሆን ያለው ተከታይ ቁጥር ቀላል የሚባል አይደለም። የቲክታክ ከፍተኛ ቁጥር ያለው ተመልካች ወይም ደግሞ ተጠቃሚ አለባቸው ከሚባሉት ሀገራት አንዱ አሜሪካ ናት። ነገር ግን አሜሪካ ላይ የብሔራዊ ደህንነት ስጋት ጉዳይ ሆኖብኛል በሚል እገዳ ልትጥልበት እየተዘጋጀች ነው የምትገኘው። ለኛ ለኢትዮጵያውያንም ደግሞ ቲክታክ ሩቅ ያለ ጉዳይ አይደለም፣ በጣም ቅርባችን ነው። ምክንያቱም አብዛኛዎቹ ኮንቴንት ክሬተሮች ገንዘብ የሚያገኙት አሜሪካ ሀገር ከሚገኙ ተመልካቾች በጊፍት ወይም ደግሞ በሌሎች የማስታወቂያ ዘዴዎች ነው። ስለዚህ አሜሪካ ላይ ታገደ ማለት ኢትዮጵያ ውስጥ ያሉ ኮንቴንት ክሬተሮችንም እንዲሁ ሊያንገዳግድ የሚችል ጉዳይ ነው ማለት ነው። ስለዚህ ቲክታክ እንዲታገድ ምክንያት የሆኑት ነገሮች ምንድናቸው? ከጀርባ ያሉት ሀሳቦች እንዴት ይታያሉ? የሚሉና ሌሎች ዝርዝር ያሉ ጉዳዮችን እናነሳለን ማለት ነው። አብራችሁን ቆይታ እንድታደርጉ በአክብሮት ጋብዛችኋለሁ። ዲኒር አንተ በጣም ብዙ መረጃዎችን በዚህ ጉዳይ ላይ ተዘጋጀህበት ነገር ስለሆነ እድሉን ላንተ ልስጥህ። አክቹአሊ ያስ ቲክቶክ በአሁን ጊዜ ኢቭን ሴፕተምበር 16 ዋሽንግተን ዲሲ ኮሎምቢያ ዲስትሪክት ፍርድ ቤት አፒል አድርጎ ነበር። አፒል ያደረገበት ዋናው ምክንያት አፕሪል 24 ፕሬዚዳንት ባይደን እስከ ጃንዋሪ 19 ድረስ ለአሜሪካን ካምፓኒ ቲክቶክን አሳልፎ የማይሰጥ ከሆነ ቶታሊ አሜሪካን ውስጥ ባን ይደረጋል የሚል ሀሳብ ነው። እና እነዚህ ነገሮች ይሄ እንዴት እዚህ ደረጃ ላይ ደረሰ፣ ይሄ ምንን ያመለክታል፣ ከአሜሪካን ህግ አኳያ እንዴት ነው፣ ለምን ወደ ህግና ወደ ኮርት እየሄዱ ስለሆነ፣ ለምን ቲክቶክ የሚያነሳው ፈርስት አሜንድመንት ወይን አሜሪካኖች ከፍተኛ ከኮንስቲቱሽናቸው ከፍተኛ ግምት ከሚሰጡት ውስጥ ትልቁ ፈርስት አሜንድመንት ነው። ያ ማለት የዜጎችን ሀሳብን በነጻነት የመግለጽ በነጻ እንደፈለጉ የመናገር መብታቸውን ማለት ፍሪደም ኦፍ ስፒች እና ፍሪደም ኦፍ ኤክስፕሬሽን በፈርስት አሜንድመንት ውስጥ ያሉ ናቸው። ቲክቶክ አሜሪካን ውስጥ ወደ 156 ሚሊዮን ተጠቃሚ አለ። እነዚህን ተጠቃሚዎች የመናገር መብትን ታግዳላችሁ ብሎ ነው ቲክቶክ እየተከራከረ ያለው። ከፈርስት አሜንድመንት አኳያ ነው። የአሜሪካ መንግስት ደግሞ እያነሳ ያለው በቅርብ
ወደ ህግነት የለወጠው ማርች 7 2023 ላይ ፎሪን አድቨርሰሪ ኮንትራክት አክት የሚል ህግ አውጥቷል። ከብሔራዊ ደህንነት ጋር የተያዘ ሆኖ የውጭ ሀገር አጣልቃ ገብነትን የሚከለክል አይነት ነው። አዎ፣ እነዚህን ሰርቪሶችም ሊሆኑ ይችላሉ፣ የእቃ አቅርቦትም ሊሆኑ ይችላሉ፣ ፕሮዳክት ቬንደርስ። እነዚህ አሁን ሁዋዌን ከተመለከትከው ብዙ አሜሪካን ቴሌኮም ላይ ኢንፍራስትራክቸር አቅራቢ ድርጅት እየሆነ ነው የመጣው። እሱንም ይሄ ህግ ሊመለከተው ይችላል። ቲክቶክም ያው የቲክቶክ ዋና ባለቤት ByteDance የሚባል የቻይና ካምፓኒ ነው። 2016 ነው ወደ ገበያ የመጣው። አሜሪካን ላይ ከ2017 ጀምሮ ራሱን ሲያስተዋውቅ ነበር ByteDance። ትልቁ ጥያቄ የመጣው የቻይና ካምፓኒ መሆኑ የአሜሪካንን የናሽናል ሴኩሪቲ ሀሳቦችን ናሽናል ሴኩሪቲ ላይ ያሉትን መረጃዎችን ለቻይና ገቨርንመንት አሳልፎ ይሰጣል የሚል ግንዛቤ ይዞ ነው የአሜሪካ መንግስት እየተከራከረ ያለው። መጀመሪያውን ሐሳብ ያመጣው ትራምፕ ነው። ትራምፕ ኦገስት 2020 ላይ በ45 ቀን ውስጥ ለሌላ ለአሜሪካን ካምፓኒ ካልተሸጠ ቲክቶክን ሙሉ ለሙሉ ከአሜሪካን ተደራሽነት አውጣለሁ ብሎ ነበር። የትራምፕ ግን ዲሰምበር 2020 የአሜሪካና ፌደራል ጀጅ የትራምፕን ውሳኔ አግዶታል። ለምን? ከፈርስት አሜንድመንት ጋር በተያያዘ ሰዎች ሀሳባቸውን የመግለጽ መብት አላቸው። ያን ደግሞ በአሜሪካን ኮንስቲቱሽን ላይ ፈርስት አሜንድመንት አለ፣ ይህንን ህግን ቫዮሌት ማድረግ አትችልም በማለት የፌደራል እንትን ዲሰምበር 2020 ላይ አግዶት ነበረ። ከዛ ወዲያ ጆ ባይደን ወደ ስልጣን ከመጣ ወዲያ 2021 ላይ ኢቭን ክሱን ሙሉ ለሙሉ እንዲሰረዝ ነው ያደረገው። ከዛ ወዲያ ባይት ዳንስም ምን አደረገ? ከአንድ አመት ወዲያ ጁን 2022 ላይ ይሄ ጥያቄዎች በጣም እየተባባሰ እየመጣ ሲመጣ ዳታውን ኮንትሮል ወይም ትራፊኩን የሚቆጣጠር አካልን አሜሪካን ውስጥ ኦራክልን አሳይን አደረገ። ሙሉ ለሙሉ በአሜሪካን ውስጥ የሚደረገው የቲክቶክ ሂደት በኦራክል ኮንትሮል ስር እንዲሆን አደረገ። ኦራክል ማለት የአሜሪካው ካምፓኒ ነው። ዳታ ጋር በተያያዘ በተለይም ከሴኩሪቲ ጋር በተያያዘ ለረጅም አመት የሰራ ኩባንያ ነው። በትክክል ኢቭን የዳታ ዋናው ቤዙን ቨርጂኒያ ስቴት ላይ አደረጉ። ባካፑንም ደግሞ የት ነው ያደረጉት? ሲንጋፖር ላይ ነው ያደረጉት። ግን እንደዛም ቢሆን የሶፍትዌር ኮዱ ዋና ያለው ByteDance ቻይና ውስጥ ስለሆነ አሁንም የመረጃ መሰረቅ አለ የሚል ሐሳቦች ነው የነበራቸው። ይህንን ሐሳብ ላይ ወዲያው ወደ ፌብራሪ ላይ Forbes የራሱ ኢንቨስቲጌሽን ቲሞች የForbes ማጋዚን የByteDance የተወሰኑ ሰራተኞች መረጃዎችን አሳልፎ ለቻይና ኮሙኒስት ፓርቲ ይሰጣሉ የሚል መረጃዎች አግኝቷል። ቲክቶክ በተወሰነ ደረጃ የቻይና መንግስትን ባለቤትነት ድርሻ አለው። በተወሰነ ደረጃ ያን መረጃ ሊክ ያደርጋል። ከዛ ወዲያ ያው የባይደን አስተዳደር ፎሪን አፌር ኮሚቴ ጥያቄዎች ማንሳት ይጀምራል። አፕሪል 2023 ላይ ኢቨን አሜሪካን ውስጥ ካሉ 50 ስቴቶች 34 ስቴቶች የመንግስት ዲቫይሶች የመንግስት ሰራተኛ ኮንግ የመንግስት ዲቫይሶች ቲክቶክን እንዳይጠቀሙ ያግዷል። ይሄኛው አሜሪካን ላይ ብቻ አይደለም፣ ቲክቶክ ዓለም ላይ 34 ሀገሮች ውስጥ እንደዚሁ እገዳ አለበት። አንዳንድ እገዳዎች ሙሉ ለሙሉ ቲክቶክ እንዳይጠቀሙ ነው የሚያደርጉት። አሁን ዩሮፒያን ዩኒየን ውስጥ ብትሄድ በዩሮፒያን ዩኒየን መስሪያ ቤት ውስጥ የሚሰሩ ሰራተኞች በዲቫይሳቸው ቲክቶክ መጠቀም አይችሉም። እንዳይችሉ ብቻ ሳይሆን ቴክኒካሊም ደግሞ አይፒው ወይም ትራፊክ ወደዛ ስልካቸው እንዳይመጣ አድርጎ ማገድ እንዲችል ተደርጎ ነው የሚዘጉት። ዋናው ያን የሚያደርጉት ሲዘጉት አይፒ እንትኑን ነው የሚዘጉት። አሁን አሜሪካ በተደጋጋሚ ስትከስ የሚሰማው የብሔራዊ ደህንነት ስጋት አለኝ እያለች ነው። ማህበራዊ ትስስር ገጽን በመጠቀም ምን አይነት የብሔራዊ ደህንነት ጉዳይ ስጋት ነው በትክክል ያጋጠማት?
ريلي يبهراي ده النت قدي سلوهنا نو ويس بوليتيكا أجندا سلوهنا نو ملت إياك يا بتدعى كامي نسالنا السلعي من هالصوالة. يا بتأم ترو تياك يا نت إياكوا عندنا كبيراي ده النت أنصار يمي أنا صد كونسبت الله. يا تشاينا من قصدمو كبيراي ده النت قدي أنصار هيدا لما ينسال الله. بزير عليهم تكنيكال لوكات الله جو سوّج النزيبة تيك توك لالي جيني ميتشلو داتا أوج بكرلا لو ما جينيت يميتشلو تبليك إنفورميشن أي نتناشوا ياسنا بهراوي ده ننات كميلاو يبدلتا أميركانو تشاينا كم تلاشوا يبزنس إيريا أوج لاي يالون تلصنو يمفتر هيدات أوجن كفتنيا هايل اندايفترنا كزيبا في تايتا كونا إيفن بي واي دي أميركانوس تعرف تجمرو بتا أميركانوج ينيا ميلو سالة عن تيليكوم لاي هواوي أميركانوس اندي قبا يتدرغانا أن زينة غروشاني هي أكت لهواوي هواوي بزوغي زي يميا درغو بروداكت ويندرسناو لتيليكوم وج يبن سربيس ميسا تال أن زينة غروشان أنين دمم ملكاتو درغو አሜሪካን ከፍተኛ ጉልበት የነበራት ሂደቶችን ሉዝ ያጣች የመጣች መስለኛል በተለይ ዌስተርኖች አንድ ሐሳብ አለ ዌስተርኖች ዓለምን የሚቆጣጠሩበት 5 ሞኖፖሊ ፓወር አላቸው ይባላል የነዛ ሞኖፖሊ ፓወሮች መላላትን ነው እንደኔ ሐስተሳሰብ የሚያሳየኝ ይሄ ሞኖፖሊ ፓወሮች ወይን ሺፍት እያደረገ ነው ወይ የሚል ጥያቄ ይመጣል እነዛን ያንዳንዱን ላስቀምጥልህና የሚያመጣው አሁን በቲክቶክ ኬዝ ላይ ሁለት ቦታ ላይ ይሄ የአሜሪካን ከዚህ በፊት ወይን ዌስተርኖች ለነሱ ጥቅም ይሰጡ የነበሩት ዓለምን ኮንትሮል የሚያደርጉበት ሲስተሞች ጥያቄ የሚያነሳበት ሁለት ቦታዎች አሉ አንደኛ UN Security Council ነው UN Security Council ሲቋቋም አገራቶች በአንድ ሆኖ ባለም አቀፍ ህጎች እንዲገዙ የሚያደርግ ፕላትፎርም ነበር ሁለተኛው ደግሞ ብሪትን ውርስ የሚባሉ IMF እና ወርልድ ባንክ 1945 ከሁለተኛው ዓለም ጦርነት ወዲያ ነው የመጡት እነዚህም የማሰሪያ መንገዶች ናቸው ከዛው ደግ ያንዳንዱ እንዴት ነበር ማሰሪያ የነበረውን አስቀምጥላለሁ ሶስተኛ WTO ዓለም አቀፍ የንግድ ድርጅት አራተኛ ደግሞ ሚዲያዎቻቸው አሁን ቲክቶክ በሚዲያና በWTO ማካፎስ ተጨምሮ ማለት ነው ያስ ሚዲያዎች ተጽዕኖ ይፈጥራሉ አስተሳሰብህን ሞር ምራባዊ አመለካከት እንዲኖር ያደርጓል ልብህም ወደ ምራባዊነት መስመር ይሄዳል አምስተኛ ደግሞ ማስ ዲስትራክሽን የሚሉት ነው አሁን ወደነ እነዚህ ሶሻል ፕላትፎርም ሶሻል ሚዲያዎች ስንመጣ በአሁን ጊዜ ዓለም ላይ ከፍተኛ ጉልበት እየፈጠሩ ነው ዓለም ላይ በአሁን ጊዜ 5.17 ቢሊዮን ህብረተሰብ ከ5 ቢሊዮን ህብረተሰብ በላይ ሶሻል ሚዲያ ይጠቀማል ይሄ ማለት ከዓለም 59.9 ቢሊዮን ህብረተሰብ የሶሻል ሚዲያ ተጠቃሚ ነው ከዚህ ውስጥ ከፍተኛው ድርሻ የሚወስደው ፌስቡክ ነው ወደ 3.07 ቢሊዮን ተጠቃሚ አለው ቢያንስ መንዝሌ ሁለተኛ ደግሞ ዩቲዩብ ነው ወደ 2.5 ቢሊዮን ነው ሶስተኛ ደግሞ ኢንስታግራም ነው ወደ 2 ቢሊዮን አካባቢ ነው አራተኛ ነው ቲክቶክ የሚመጣው ወደ 1.6 ቢሊዮን ህብረተሰብ ነው የሚያመጣው እነዚህ አሁን ሞኖፖሊ እንትኖች ላይ ስንመጣ አሁን UN Security Council አክቹአሊ በቅርብ ደብል ስታንዳርድ የሆነ ነገሮች እየታዩ ነው በዩክሬንና በጋዛ ላይ በሩሲያና በእስራኤል ላይ እየተፈጠረው ያለው ሂደት ለብዙ ጥያቄ እየፈጠረ ነው እነዚህ ጥያቄዎች ደግሞ ከዚህ በፊት ሜንስትሪም የሚዘገቡበት አካሄዶች ነበራቸው ሜንስትሪም ያ ዌስተርን ሜንስትሪም አለ ሌላም ደግሞ የዌስተርን ተቃራኒዎች አሉ አሁን ሶሻል ሚዲያ ላይ ስትመጣ ከሜንስትሪም ውጪ ሆነ ንጽህናት ያላቸው የተለያየ አስተሳሰቦችን ማህበረሰብን የሚያነቁበት አስተሳሰብ እየተፈጠረ ነው ድሮ የጋዛ ችግር ይመለከተው የነበረው አረብ አካባቢ የነበረው ነው ዛሬ ግን ዌስተርን ላይ የጋዛ ስምምነት ብዙዎች ውስጥ እየተጋጨ ነው እንትን እያደረጉ ያሉት እሱ ብቻ አይደለም አሜሪካን ውስጥ ያሉ ጁሽ ወጣቶች የእስራኤል አካሄድ
كفتن يتقوامو يدرغو بات يمتونو يهي يمن رجا سرات أكبا بلو سوشال ميديا كمينستريم ميديا بتالي يمنغر يالو رياليتي ماسا يتي يجمرانونا يوين سكوريتي كونسل كزيبا فيت አንዱ የምራቢያን ማፈኛ መንገድ ነው ተብሎ ነው የሚታሰበው ለምሳሌ ስለ ዲሞክራሲ ሲነሳ 40 ሀገሮች ወይ ገልፍ ስቴቶች ዲሞክራሲ ብዙ የላቸው ግን ለምራቢያኖች ተማማኝ ናቸው ጥቅማቸውን በብዛት ያካፍሏቸዋል ሌሎች ሀገሮች ጋር ግን ስትመጣ ዲሞክራሲ ትንሽ ሲያንስ UN Security Council ጉልበት ያሳየ ነበር አሁን ሩሲያ ላይ በዩክሬን ላይ ያደረገችው ሂደትና እስራኤል በጋዛና አሁን ደግሞ በሊባኖስ ላይ መታደርገውን UN Security Council እየተመለከተበት ያለው ሂደት የተለያየ ነው ይሄ ከምን አቋያ ያመጣው ነው UN Security Council አስተሳሰቡ ወይን አመሰራረቱ ደብል ስታንዳርድ እንዳለው ያለም ማህበረሰብ እየተረዳ ነው ያን የተረዳበት ዋናው ምክንያት ሶሻል ሚዲያው የበለጠ ሶሻል ሚዲያው ነው ከፍተኛ ጉልበት የመጣው ያ ሶሻል ሚዲያው ትክክለኛ መስመርም እንደሚይዝ በሱም የራሱ ተግዳሮት አለ ጽንፈኝነትን ያመረታታል ለምን አልጎሪዝሙ የምትፈልገው ነው የሚሰጥ እና የጽንፈኛ አስተሳሰብ ያላቸውም ሰዎች በሶሻል ሚዲያዎች ሞር የጽንፈኛ አመለካከትን ሊያርግ ይችላል ግን ፒዩር ሆነ ትክክለኛው መሬት ላይ ያለውን መስመሮችን በማሳየት ጥያቄ እየፈጠረ ነው ሁለተኛ ወደ IMF እና World Bank እነዚህ ብሪትን ውርስ የሚባሉ ድርጅቶች ስንመጣ አመሰራረታቸው በጣም ቆንጆ ነበር ለምን ሁለተኛ ዓለም ጦርነት ካለቀ ወዲያ የሁለተኛው ዓለም ጦርነት ከመግባቱ በፊት አሜሪካን ዘ ግሬት ዲፕሬሽን አጋጥሟት ነበር 1929 ላይ ያ ዲፕሬሽን ወይ የዓለም የሞኔታሪ ፖሊሲ አካሄድ በተናጠል ነበር IMF የማሰራቱት እንደዛ አይነት ችግር ቢያጋጥመን በምን አይነት መንገድ ነው የምናልፈው? የዓለም ሞኔታሪ ሲስተምን እንዴት ነው መቆጣጠር የምንችለው? ለዚህ መቆጣጠሪያ ሲስተም ዶላርን አስቀምጣው IMF አገራቶችን ሴንትራል ባንኮችን የሚቆጣጠርበት ሲስተም ነው። ቼክ ኤንድ ባላንስ የሚያረጋግጥበት ማለት ነው። World Bank ጋር ስትመጣ ደግሞ ያው አውሮፓ በጣም ተጎርታ ነበር ማርሻል ፕላን ያስፈልጋት ነበር ያ ማርሻል ፕላንን መልሶ ለማቋቋም ወርልድ ባንክን አድርጎ ነበር ዛሬ ግን ይሄ ጥያቄ እየመጣ ነው እነ ብሬክስ እየመጡ ናቸው ቻይና ውስጥ ሌላ ትልቅ አልተርኔቲቭ ባንኮች እየተፈጠሩ ናቸው እነዚህ ሌላ ጥያቄ ያነሳ ነው ሶስተኛው WTO ነው አሁን ከቲክቶክ የምንመለከተው WTO ጋት ይባል ነበር 1971 ላይ ሲመሰረት ጀነራል አግሪመንት ትሬድ ኤንድ ታሪፍ የሚባል አስተሳሰብ ነበር የዌስተርን ካምፓኒዎች ዓለም አቀፍ ወይ ማልቲላተራል የሆኑ የመጡ ነበር ድንበር የለሽ የሆኑ የመጡ ነበር እነዛን የሚያስጠብቅ ህጎች አውጥቶ ነበር በWTO አባል ሀገራቶች ውስጥ ያሉ ኮታና ታሪፍ የማይወሰኑበት ሲስተምን ተፈጥሮ ነበር እሱም ብቻ ሳይሆን እነዚህ ፓተንት ኮፒራይትም በነዛ ሀገር ውስጥ ፓተንት ያለው ሌላኛው መብቶቹ እንዲጠበቅ አድርጎ ነበር ፍትሃዊ ሆነ የንግድ ድድር እንዲኖር ፍትሃዊነቱ ለማን ነው ፍትሃዊነቱ ቀድሞ ለገለበጡ አገሮች ፍትሃዊ ነበር ለምን አንተ በማደግ ላይ ስትሆን ኢንዱስትሪዎች በጣም ኢንፋንት ናቸው ትናንሽ ናቸው ከለላ ካላደረክላቸው እነዚህ ኢንዱስትሪዎች አድርጉ የWTO ህጎች ለነዛ ኢንዱስትሪዎች ከለላ እንዳታደርግላቸው ነበር በግብይት ህግ ብቻ እንዲመራ ነው የሚያፈራፋው ፌር የሆነ ፍሪ ማርኬት ነው የሚለው ግን ያው የጎለበተው የተነከረው አሸናፊ ነው የሚሆነው አሁን ግን ወደ ቲክቶክ ወነ BYD ስንመጣ ያስተሳሰብ እየተጣሰ እየመጣ ነው በማን ይሄንን ህጎችን ባረቀቁት በእና አሜሪካን BYD አሜሪካን ገበያ ውስጥ እንዳይሸጥ ከፍተኛ ታሪፍ ነው የተጣለው የስ አሜሪካኖች የመኪና ድርጅቶቻቸውን በከፍተኛ ደረጃ ነው የሚጠብቁት 2008 ፋይናንሻል ሜልትዳውን ሲያደርግ ቤላውት አድርጓቸው ከውድቀት ነው እንትን ያደረጓቸው እና ተወዳዳሪነታቸው የኮምፓራቲቭ አድቫንቴጅ BYD ከፍተኛ ስላለው ጥሩ ኳሊቲ ሆነ በተቀናሽ ሂሳብ የመወዳደር አቅምን ለአሜሪካን ካምፓኒዎች ትሬስ ለሆነ ያን ታሪፍ አደረጉት ያው የአሜሪካ መንግስትም የሚያነሳው ኮንሰፕት አለ ዝም ብሎ አይደለም የከለከላቸው የመንግስት ድጋፍ ብዙ አላቸው ነው ሁለተኛ ሁዋዌና አሁን የምንለው ቲክቶክ እንዳለ
ከዚህ በፊት የነበሩ ካምፓኒዎች በሶሻል ሚዲያውም በቴክኖሎጂ ላይ ቀደም እንደነሳው ቴክኖሎጂዎች ዌስተርኖች የሚተማመኑበት አሸናፊነታቸው ወይም ኮምፓራቲቭ አድቫንቴጃቸው የሚመጣበት ሴክተር ነው። እነዚህ ያንን ነገሮችን ሰርሰሮ የሚያስገባ ሂደትን የፈጠሩት። ስለዚህ ከብሔራዊ ደህንነቱ ይልቅ የህልውና ጉዳይ ሆኖ ስለአገኙት የብሔራዊ ደህንነት የሚል ከላይ ሽፋን ስም ነው እየተሰጠ ያለው። አሁን ይሄ በጣም አከራካሪ ነው። አከራካሪ ነው ስለ አሁን ቻይናና አንዳንድ ግራዘማ ሰዎች ይሄንን ያነሳሉ። በጣም ራይ ዘመሞችና ደሞ አሜሪካን ፈርስት የሚሉ ሰዎች ደግሞ የሚያነሱት ከብሔራዊ ደህንነት የአሜሪካን ድርጅቶች መጣበቅ አለባቸው ከሚሉ ሂደት ጋር ነው የሚመለከቱት። ግን ዋናው ሐሳብ እነዚህ ሐሳቦች ነው ያው የደህንነቱ ሂደቶቹ እንዳለ ሆኖ ኦራክልን አሳይን ያደረገው ያ ደህንነት ጥያቄ እንዳይፈጠር ነበር። እንደዛ ሆኖ ስቲል ማመን አልቻሉም አሜሪካኖቹ። ያስ ያ ጥያቄዎች እየመጡ ነው። የቻይና ካምፓኒዎች ድሮ በጣም ትንንሽ ካምፓኒዎች ነበሩ። አሁን ግን ትላልቅ ካምፓኒዎች ተግዳርዳሪ የሆኑ ካምፓኒዎች ማምጣት እየጀመሩ ነው። እሱን ስትል ምን አስተዋወስከኝ? አንድ ህግ ወጥቶ የተወሰነ ጊዜ አይበቃ እኔ ነኝ የበላይ ሆኜ የምቆየው በዚህ ማንንም መጥቶ ሊወዳደረኝ አይችልም ብለ ባሰብክበት ሰዓት ያወጣውንክ ባላሰብከው ሁኔታ ድንገት እንደ ቻይና ያለ ተፎካካሪ ሲመጣ እንደ ልጅነት ጨዋታችን የሆነ ማፈር እፍርታ መሆን አይነት ነገር ነው የሚመስለው። ምክንያቱም በተመሳሳይ ህግ ሲነሱ ሲመሩበት የኖሩትን the same standard ቻይናንን ህግ ተጠቅሚ በግሎባላይዜሽን ህግ መሰረት የትም ቦታ ምርት የለሽ ጥያለሽ ነው ያለችው። ግን ያንን ነው እኩል መወዳደር አንችልም በሚል የብሔራዊ ደህንነት እንግዲህ ከዋዌም ጋር የሚነሱ አንደኛው አከራካሪ የነበረ ነገር ለምሳሌ ህዋዌ በትክክል ብሪች አደረገው የናሽናል ኢንተለጀንስ ኢሹ የሆነ ጉዳይ ምንድነው ፋክቹዋል የሆነ ነገር አውጡ ተብለው ክርክር ከዚህ በፊት እንደነበረ አስተውሳለሁ። ድፍን ያለ ነገር ነው በቃ ለሚሊተሪው ስጋት ነው ለብሔራዊ ደህንነት ስጋት ነው የሚል ስም ነው እንጂ የሚሰጠው ኤክስፕሊሲት ኬዞች መተው ሲነሱ እስከዛሬ ድረስ አልሰማንም። አዎ አሁን ግን ሀብነ የተመልካቾቻችንም እንዲረዱ የምፈልገው አሜሪካኖችን ብቻ እናሳይጥናቸው። ለምን ቻይና ጋር ከሄድክ ደግሞ ህጎቹ ከዚያ ባሱ ጥብቅ ናቸው። ቻይና ውስጥ ራሱ ቲክቶክ የለም። ራሱ ቲክቶክ ራሱ የለም። ለምን የመራቢያን ኮንቴንቶችን ያዘ ነው ብሎ ስለሚያስቡ ቲክቶክ የለም። ያገሬን ባህል ያበላሻል። ዩቲዩብ የለም። ፌስቡክ የለም። ገባ? አሜሪካኖች ጋር ሲመጣ አንዳንድ ጊዜ ብዙ ጊዜ የምመለከተው ሌሎች አለማቶች ያንን ነገር ሲያደርጉ ወይን እንትን ሲያደርጉት ኖርማል ይሆናል። አሜሪካን ላይ ግን ሲመጣ ያ ነገር ስተት የሚሆንበት ሁኔታ አለ። የስ አሜሪካን ጎጆ አጠብቀናቸው። ለዛ ነው የፍርድ ቤት ክርክሩ በጣም ወሳኝ ነው የሚባለው። ለምን ይሄ ክርክር ወደ ሱፕሪም ኮርት ሄዳል እየተባለ ነው። ሱፕሪም ኮርት ውሳኔ የማይሰጠው ከሆነ ጃንዋሪ 19 ላይ ቲክቶክ ወይን አሜሪካን ውስጥ ያቆማል ወይን ለሶስተኛ ወገን አሳልፎ ይሸጣል። አሁን ለሶስተኛ ወገን አሳልፎ መሸጥ ይችላል ወይ ብለህ ታስባለህ? አይመስለኝም። ምክንያቱም አንደኛ አሁን ለአሜሪካ ለቻይና ደግሞ ቲክቶክን ብትመለከተው የቢዝነስ ጉዳይ ብቻ አይደለም የሆነው። አሜሪካን አልፎ የምዕራቡን ዓለም ወይም ድፍን ዓለምን መቆጣጠር ይቻላል ቻይና የሰራችው የመጀመሪያ አገር በቀል የሆነ አፖዋ ነው። ስለዚህ it's kind of እንደ አገር አይከን ጭምር የምትመለከተው ጉዳይ ነው ለቻይና ህልውና አስፈላጊ ነው። ስለዚህ ያን አሳልፎ መስጠት በፖለቲክሱ ዓለም የዲፕሎማሲ የበላይነት እንደማጣት ሁሉ አድርገው ይቆጥሩታል ያስባሉ። ግን አንተ ነው ራስህ መልሼ ልጠይቀና ምን ይፈጠራል ብለ ታስባለህ? ያ አሁን ያልከው ኮንሰፕት ያስ በሄራዊ ከሀገር ስሜት የፓትሪዮቲክ ከሚባለው ስሜት አኳያ ልታነሳው ትችላለህ። ለክና ግን ከቢዝነስ አኳያ በጣም የማይቻል ኢምፖሲብል ሁኔታዎች አሉ። ኢምፖሲብል የሚሆንበት ምክንያት ምንድነው? ለኦራክል ሰጥቶት ኦራክል ኢንተረስት ያሳየ ስለነበረ ከ2020 ጀምሮ ቲክቶክን ለሚያዝ ኦራክል ማይክሮሶፍትም ኢንተረስት ያሳየ ነበረ። በተለይ ኦራክል ያሳያል። ለኦራክል ሰጥቶት የቲክቶክ አልጎሪዝሙ የተሰራበት ሶፍትዌር ኮድን እንዴት ነው አሳልፎ ሊሰጡ የሚችሉት ነው ጥያቄ ያነሱ ያሉት። ለተመልካቾቻችንም ለሌላውም በጣም ቀላል ሐሳብን ብናመጣ ኮካኮላ ከመቶ አመት በላይ ያለው እድሜ ያለው እንትን ነው ፋርማሲስትና የተቃመመው ፎርሙላው ግን በሁለት ሰዎች እጅ እንዳለ ነው የምንሰማው። እነዚህ ሁለት ሰዎች አንድ ቦታ ላይ እንደማይቀመጡ አንድ ቦታ በአንድ አውሮፕላን ትራቭል እንደማያደርጉ ነው ከዊኪፒዲያ ጀምሮ ስለ ኮካ ኮላ ብታነብ የምታገኘው። ቻይና ውስጥ ያለው የኮካ ኮላን ካምፓኒ
የአሜሪካን ኮካኮላ ካምፓኒ ማስተዳደር አይችልም። ፎርሙላውን ለኛ ሰጡትና ለቻይና ካምፓኒ ሽጣችሁት ውጡ ብትለው ኮካኮላ እሺ ሊል ይችላል። ያን ፎርሙላውን ሰጠከው ማለት ያ ካምፓኒ የኮካኮላ የመቶ አመት ሴክሬትን ይዟል ማለት ነው። ይሄኛው ቲክቶክ የአልኮሪዝ አልጎሪዝሙ የሶፍትዌር ኮድ በእጁ ነው ያለው ኢትስ ኤ ሴክሬት። ያንን ለሌላ ካምፓኒ ብንሰጥ ከዛው ዲያ ምን አይነት ሂደቶች ናቸው የሚፈጠረው የሚለው አንድ ኮንሰፕት አለ። ሁለተኛስ ደግሞ ሌሎች ዓለሞች ወዴት ይሄዳሉ የሚለው ሌላ ጥያቄ አለ። ሞንታና ስቴት 2023 አፕሪል ላይ ቀደም እንዳልኩ 34 ስቴቶች አግዷል። በምን ደረጃ? በመንግስት ደረጃ ነው ተቋማት ያገዱትና በመንግስት ዩኒቨርሲቲዎች ደረጃ አግደዋል። ሞንታና ስቴት ግን ህዝቡም እንዳይጠቀመው ገዳ ወጣች። አውቶማቲካሊ ወደ ፍርድ ቤት ተደርጎ ፌደራል ፍርድ ቤት እገዳውን አንስቶታል ከፈርስት አሜንድመንት አንጻር። እና ሌሎች ሀገሮችም አሜሪካን ውስጥ ባንክ ተደረገ አንደኛ ሚስተርን አሰለፈ ሰጠ። ሌሎች ሀገሮችም አሁን አውሮፓም ግለሰቦችን አላገደች የመንግስት መስሪያ ቤቶችን ያገደች ለሌሎችም ተምሳሌት ሊሆን ይችላል። ለዛ ሂደቱ በጣም ከባድ ነው። ቲክቶክ መከራከሪያ ሁለት ነጥብ ነው ይዞ እየመጣል ነው። አንደኛ ትልቁ ፈርስት አሜንድመንት ሲሆን ሁለተኛ ግን ያው ፈርስት አሜንድመንት በራሱ ኮንሰፕት አይደለም የሚያመጣው የ156 ሚሊዮን ህዝብ መብት የሐሳባቸውን የመግለጽ መብት ተነፈገ ነው። ፈርስት አሜንድመንትን የሚያደርገው የሱ ተከታዮች ራሳቸውን ሐሳባቸውን አፕሎድ ማድረግ ስለሚችሉ የነሱ መብት ታገደ ነው። ሁለተኛ ግን ሌላ ደግሞ ትልቁ የሚያነሳው ቲክቶክ በባህሪውም ኢትዮጵያ ውስጥም በጣም ይሄ ነገር እየተሰራበት ያለ ይመስለኛል። ስሞል ስኬል እና ሚድል ስኬል ቢዝነሶችን ፕሮሞት እያደረገ ነው። ከዚህ በፊት ይሄ አይነት ፕላትፎርም አልነበረም። አዲስ አይዲያ ሊኖር ይችላል፣ አዲስ ፕሮዳክት ሊኖር ይችላል፣ አዲስ ሰርቪስ ሊኖር ይችላል። ትንሽ ከሆንክ ሰብረህ የምትገባበት ሲስተም አልነበረም። ይሄ ፕላትፎርም ግን አዳዲስ ሐሳብ ያላቸው ሰዎች ወዲያው ያወጣቸው ነው። አሜሪካን ውስጥ ከ6 እስከ 7 ሚሊዮን ትናንሽ ቢዝነሶች እና መካከለኛ ቢዝነሶች ቲክቶክ ይጠቀማሉ። ዳይሬክትሊ ቲክቶክ ለአሜሪካን ኢኮኖሚ 24 ቢሊዮን አሜሪካን ዶላር እየፈጠረ ነው በእነዚህ ስሞል ስኬል ቢዝነሶች። ዳይሬክትሊም ደግሞ ስራ ከ203,000 ህዝብ በላይ ነው ስራ አንተን ያደረገውና ጥያቄው ያመጣው አሉት። አንደኛ ፈርስት አሜንድመንት ነው፣ ሁለተኛ እነዚህ ህብረተሰቦች ስሞል ስኬል እንትን የሰጣቸውን ሂደትን ነው ጥያቄው ውስጥ ያደረገው። ህልውናም ጭምር ነው ህልውናን። አሁን ያው ቀኑ ተቀምጧል፣ ጃንዋሪ 19 ተቀምጧል። የባይደን አድሚኒስትሬሽን ህግ አድርጎ አውጥቶታል። አፕሪል 24 ላይ ህግ አድርጎ አውጥቶታል፣ ጊዜ ገደብም ሰጥቷቸዋል። አሁን ያኛውን ነው እንትን አድርገው መጨረሻ ላይ ያክስ ወደ ሱፕሪም ኮርት ይሄዳል ተብሎ የሚያደርገው። አሁን ሱፕሪም ኮርት ይወስንላቸዋል ወይስ ለአሜሪካ መንግስት ይወስናል? ትልቅ ጥያቄ ነው። እንደው የመጨረሻ ማሳባችን ይሆንና አንተ በራስ ምን ታስባለህ? ምን የሚፈጠር ይመስላል? ኦኬ፣ ስለ ሱፕሪም ኮርት አደረጃጀት ለተመልካቾችም ለአንተም ያለኝን የተወሰነ ግንዛቤ ላስቀምጥልህ። የአሜሪካን ሱፕሪም ኮርት 9 ሰዎች ናቸው። አክቹአሊ ኮንስቲቱሽኑ ሲረቀቅ 9 አልነበረ፣ ከ5 እስከ 10 ብሎ ነው የሚያስቀምጠው። ግን ከ1869 ጀምሮ እስከ ዛሬ ድረስ ሱፕሪም ኮርቶች 9 ናቸው። ሱፕሪም ኮርት ያው የአሜሪካን ህገ መንግስትን የሚጠብቁ ናቸው። ለአሜሪካኖች ህገ መንግስታቸው እንደ ቅዱስ ቁርአን ወይ እንደ ቅዱስ መጽሐፍ መጽሐፍ ቅዱስ የነን ኮንስቲቱሽን እነዚህ 7 ሰዎች 9 ሰዎች ናቸው የሚጠብቁት። ላይፍ ታይም ናቸው። አዎ እነዚህን ሰዎች ማውረድ የሚችል ማንም ሰው የለም። ሲሞቱ ብቻ ነው የሚቀየሩት። አዎ የሚወርዱበት 3 ምክንያቶች አለ ይባላል። አንደኛ በጣም አላስፈላጊ ባህሪዎች ከሱፕሪም ኮርት የማይጠበቅ ባህሪ ውስጥ ከተገኘው ይህ ብዙ ጊዜ የማያጋጥም ነው። ለምን ሱፕሪም ኮርት ለመምጣት ብዙ ሂደት አለው። ከዛም በጣም ረጅም አመት የኖሩ ናቸው። አዎ ኖሚኒም ሲሆን ፊልትሬሽን ሜካኒዝሙ በጣም ከባድ ነው። ሁለተኛ ነገር ደግሞ ያው በብዛታውን እየታየ ያለው ሪታየር ሲያደርጉ ነው። ሪታየርመንቱ ከመንግስት አይደለም የሚመጣው ነው። እኔ በክቶኛል ጡረታ መውጣት እፈልጋለሁ ካሉ ነው። ሱፕሪም ኮርት ወይን ሪታየር
وين طرت هاوس تجبا وين يموتا كفت بوتا سياجي بريزيدنت وش بتام دستيوش ناتشو يوبام ادمنستريشن ولا تاجينتوال ترامب ما جينتوال لما ندنو دستينيا هونو تميلو نعم تعلهنا كزيجا كونكلود هذا الرجل له لهينو ساني لما ندنو دستينيا ميونو تنزي هجا منغستوني ميتا بكوناتشو بهج درجة لا يهجو كتاتشو كفتنيا درجة هونا تامانين نتاتشو بتام كفتنيا هونا ناتشو جن يعملك أكليو ناتينورا عندندو بتام غرزم مليوني شلا عندندو بتام كينزم مليوني شلا عندو أبورشن لا يالو عملك أكث ليلا ليوني شلا عندو أبورشن لا يالو عملك أكث ليلا ليوني شلا ريبابليكانوچ يادلا جينتو بريزيدنتونو بسو زمانوست የአንድ የሱፕሪም ኮርት ተሳው ክፍት ቦታ ሲሆን የእንትን የሚያደርገው ለሪፐብሊክ የሚያዘነብል የሱ አይነት አመለካከት ያለውን ሰው ነው የሚያመጣው ዘጠኝ ሆኖ ያው ድምጽ ሲሰጡ አንድ ቁጥር እንትን እንደሆነ ነው ዲሞክራቶችም እንደዛ ነው የሚያደርጉት አሁን እዚህ ላይ ሁለት ትላልቅ ነገሮች ናቸው የሚነሱት አንድ ፈርስት አሜንድመንት የማይደራደሩበት ህግ አለ በዚህ በኩል ደግሞ ናሽናል ሴኩሪቲ የአሜሪካን ጥቅም አሜሪካን ፈርስት የሚለው አለ አሁን እዛ ሱፕሪም ኮርት ላይ ያሉ ሰዎች የትኛው ነው ሚዛን ላይ የሚያስቀምጡት ሁላችንም ልናይ እንችላለን እያንዳንዱን ያነሱ የራሱን ተነታኔ መስጠት ሊቻል ይችላል ግን የህግ ከዲሰምበር በፊት ሱፕሪም ኮርት ውሳኔ ካልሰጠው ቲክቶክ አሜሪካን ውስጥ ላይኖር ይችላል እንግዲህ የሚሆነውን ነገር አብረን እንመለከታለን ዲኒር ያው ቀኑ ሲቀርብ በፈረንጆቹ አዲስ አመት 2025 ለክ እንደገባ ማለት ነው በእኛ ጥሮር ላይ ነው የምንመለከተው እሱ ብቻ አይደለም ያቺ ቀን አሜሪካን አዲስ ፕሬዝዳንት የምታገኝበት ነው ዋይን ትራምፕ ዋይን ሃሪስ ግን ሁለቱም ቲክቶክ ላይ ያላቸው ሐሳብ ጥብቅ ነው ትራምፕ ግን አሁን አዲስ የሚንሸራተት ሐሳብ ያመጣ ነው እና የዋልደን ላይላችሁ ሊቀጥል ይችላል ይያለ ነው እሱ ራሱ አምጥቶት እንደገና እሱ ራሱ መልሶ ደግሞ ሐሳቡን ሊቀይር አይደለም 156 ሚሊዮን ወጣት አክቲቭ የሆነ ድምጽ ማለት ነው የቢዝነስ ሰው ስለሆነ እሱ መተጣጣፍ ይችላል ለማንኛውም የቲክቶክ መጨረሻ ምን ይሆናል የሚለውን እንዳልነው የፈረንጆቹ አዲስ አመት ሲገባ ወዲያውኑ ከመታዩ ጉዳዮች ቀነ ገደብ ከተቀመጠለት ውስጥ አንዱ ነው የቲክቶክ ተከታዮች ምን ይሆን ኮንቴንት ክሬተሮች ቲክቶክን በጣም እየተጠቀምነው ነው ያለነው በተለይ ብዙ ኮንቴንት ክሬተሮች ትልቁ በጊፍተሮች የሚያገኙት ገንዘብ እንደሆነ ይታወቃል የዚህ ምንጩ ደግሞ አሜሪካ በብዛት የሚኖሩ ሰዎች የሚሰጧቸው ገንዘብ እንደሆነ ይታወቃልና ቲክቶክ አሜሪካ ላይ ከታገደ ኢትዮጵያ ውስጥ ሆነን ኮንቴንት የምንሰራ ሰዎችም አብሮ የሚያንገዳግደን ጉዳይ ሆኖ ይመጣል ማለት ነው ለማንኛውም ቀኑ ሲደርስ የምንመለከተው ይሆናል ዲኒር ለሰጠህን ሐሳብ ማብራሪያ በጣም አመሰግናለሁ በጣም አመሰግናለሁ አበኔ አክብረ ስለጋበዝከኝ የቤተቴክ ሌሎች ዝግጅቶቻችን አሁንም ይቀጥላሉ ከኛ ጋር ቆይታ ስለምታረጉ በጣም እናመሰግናለን ሆናውንም በጣም እናመሰግናለን በእስራኤልና በፍልስጤም ጦርነት ላይ ስራ ላይ ያሉ የተለያዩ ቴክኖሎጂዎችን እየነገርናችሁ ነው የምንገኘው የመጨረሻውና አራተኛው እስራኤል በዋናነት እየተጠቀመችው የሚገኘው የሮኬት መከላከያ ወይም መቃወሚያ ነው። እስራኤል ከሰራቻቸው የአየር መቃወሚያዎች መካከል በዋናነት የሚታወቀው አይረን ዶም የሚለው ቢሆንም ሌሎች የረጅም ርቀት ተወንጫፊ ሚሳኤሎችን መከላከል የሚችሉ መሳሪያዎችንም እንዲሁ እስራኤል ታጥቃለች ማለት ነው። አይረን ዶም ዴቪድ ስሊንግ አሮ2 አሮ3 የሚባሉት የሚጠቀሱ ናቸው። አይረን ዶም የተነደፈው ለአጭር ርቀት ሮኬቶች ሼሎችና ሞርታሮች ነው። ያ ማለት ከ4 እስከ 7 ኪሎ ሜትር የሚወነጨፉ ሮኬቶችን ማክሸፍ የሚችል መሳሪያ ነው ማለት ነው። ዴቪድ ስሊንግ የሚባለው መቃወሚያ ደግሞ እስከ 300 ኪሎ ሜትር የሚወነጨፉ የረጅምና መካከለኛ ርቀት ያላቸውን ሚሳኤሎችን ማክሸፍ የሚችል ነው ማለት ነው። አሮ2ና አሮ3 ደግሞ እስከ 2400 ኪሎ ሜትር የሚደርሱ ረጅምና መካከለኛ ርቀት ያላቸው ሚሳኤሎችን ማክሸፍ የሚችል ወይም ደግሞ መቃወም የሚችል መሳሪያ ናቸው ማለት ነው። በቅርቡ ከኢራን በተመሳሳይ መልኩ የተላኩ በርካታ ሚሳኤሎችንም ሲከላከል የነበረው ሄው አይረን ዶም ነው። ቴክኖሎጂ የሚሰራው እንዴት ነው? ከጠላት ወገን የተተኮሱ ሚሳኤሎችን መጀመሪያ በራዳር አማካኝነት ዲቴክት ያደርጋል። በየት አቅጣጫ እንደሚመጡ ይመለከትና ኢንተርሴፕት ያደርጋል ማለት ነው ወይም ደግሞ ይገጣጣማል። ከዛ በኋላ አቅጣጫውን ተመልክቶ ረጅም ርቀት ተወንጫፊና ብዙ ጉዳት ሊያደርስ የሚችል ህዝብ ያለበት ቦታ ሊወድቅ የሚችል ከሆነ ሚሳኤል ተኩሶ ያከሽፈዋል ማለት ነው። ነገር ግን
ሚሳኤሉ የሚመጣበት ትራጀክተሪን ተከትሎ የሚወርቅበት ቦታ ሰው የሌለበትና ብዙ ጉዳት የማይደርስ መስሎ ከተሰማው ይተዋል በዛው ይከሽፋል ማለት ነው። ይሄ ቴክኖሎጂ በጣም ከፍተኛ ገንዘብ ይወጣበትና በጣም ውድ የሚባል ነው። አንዱ አይረንዶም ብቻ እስከ 50 ሺህ ዶላር አካባቢ ድረስ ዋጋ ያወጣል። የእስራኤል መከላከያ ሰራዊት እንዳለው ከሆነ ይህ አይረንዶም ማለት ነው 90% ያክል የሚተኮሱ ሚሳኤሎችን የማክሸፍ ፕሮባቢሊቲ ወይም ደግሞ አኩሬሲ ያለው ማለት ነው። ይህ ጦርነት እንደምናውቀው አሁንም እንደቀጠለ ነው። ስለዚህ ምን አይነት ቴክኖሎጂዎችን ሁለቱም ሳይድ ይጣቀሙ ይሆን የሚለው በተለይ ደግሞ እስራኤል ለኢራን ምን አይነት አጻፋ መልስ ተመልስ ይሆን ምን አይነት ቴክኖሎጂ ተጣቀም ይሆን አብረን የምናየው ይሆናል። በማስከተል ኒካውላ ያዘጋጀችውን አንድ ዝግጅት ልጋብዛችሁ። ይሄ ዝግጅት በየቀን ህይወታችን የምንጣቀምበት እግራችን ኤሌክትሪክ ለማመንጨት ጥቅም ላይ እንዲውል ያደረገ አንድ ቴክኖሎጂ ኩባንያን የተመለከተ ታሪክ ነው። እሱን ተከታተል እንመለስ። ያላችሁት ቤተቴክ ላይ ነው። አብራችሁን ስላላችሁ እናመሰግናለን። ዛሬ ደግሞ እለት ተእለት የምናደርገው በመጓዝ ማለት ነው ወይም ደግሞ በግር እርምጃችን ኤሌክትሪክ ኃይል ማመንጨት የሚያስችለንን ቴክኖሎጂ የሰራውን አንድ ካምፓኒ ላስተዋውቃችሁ ነው። እንግዲህ እንደምናውቀው ስንራመድ በክብደታችን ምክንያት በመሬቱ ላይ በንዝረት በድምጽ እንዲሁም ደግሞ በመንገዱ ላይ በሚያሳድረው ጫና ኃይል እናመነጫለን ወይም ደግሞ የሰው ልጅ ሲራመድ ኃይል ያመነጫል ማለት ነው። ይህ ታመቀ ኃይል ወይም ደግሞ ኬኔቲክ ኤነርጂ በመባል ይታወቃል። በተለይ ደግሞ የሰው ፍሰት በሚበዛባቸው አካባቢዎች ይህ ኬኔቲክ ኤነርጂ ወይም ደግሞ የታመቀ ኤነርጂ እንደ ልብ በስፋት ይገኛል ማለት ነው። እናም ተመራማሪዎች እንግዲህ ከሰው ልጅ እንቅስቃሴ የሚመነጨውንና እለት ተእለት ደግሞ ስንሄድ የምናባክነውን ኤነርጂ ወደ ኤሌክትሪክ ኤነርጂ ወይም ደግሞ ወደ ኤሌክትሪክ ኃይል መለወጥ ይችላል ማለት ነው። ፓቬገን እንደ አውሮፓውያን አቆጣጠር በ2009 በዩናይትድ ኪንግደም የተመሰረተ ኩባንያ ነው። ይህ ኩባንያ ደግሞ የሰራው የኤሌክትሪክ ኃይል ማመንጫ ወለል ነው። ይህ ኩባንያ የኤሌክትሪክ ኃይል ማመንጫ ወለል ቴክኖሎጂ ሰርቷል። ይህ ቴክኖሎጂ እንዴት ይሰራል ካልን እግረኞች በዚህ ኤሌክትሪክ ማመንጫ ኃይል ወለል ላይ ሲራመዱ ከእግራቸው የሚመጣው ክብደት በወለሉ ስር ያሉ ጀነሬተሮችን እንዲንቀሳቀሱ ያደርጋቸዋል። ይህም ራዲያል እንቅስቃሴ በኤሌክትሮማግኔቲክ ኢንዳክሽን አማካኝነት ኃይል ይፈጥራል ማለት ነው። እንግዲህ ሰዎች እርምጃቸውን በኃይል ማመንጫ ወለል አማካኝነት ወደ ንጹህ ኤሌክትሪክ ኢነርጂ ሲቀየር ያዩታል ማለት ነው። ይህ ኩባንያ በዓለም ላይ የመጀመሪያውን ስማርት መንገድ ይፋ ያደረገው በለንደን ሰልፍሪጅስ የሱቅ መደብር አካባቢ ነው። ይህ መንገድ 107 ስኩዌር ፉት ድርድር መንገድ ነው። ስለዚህ እግረኞቹ በዛ መንገድ ላይ ሲራመዱ ጀነሬት የሚያደርጉትን ኤሌክትሪክ ኃይል በአካባቢው ያሉ መብራቶች ይጠቀሙታል ማለት ነው። እያንዳንዱ ንጣፍ በገመድ አልባ API የተሰራ ስለሆነ አሁናዊ ወይም ደግሞ ሪል ታይም የምንላቸውን የእንቅስቃሴ ዳታዎችን ያስተላልፋል። ያ ማለት በተፈለገው ሰዓትና ጊዜ ኃይል ማመንጨትና ማስተላለፍ ይችላል ማለት ነው። በተጨማሪ ይህ ስርዓት ከስማርት ስልኮችና ከግንባታ ደህንነት ስርዓቶች ጋራ ኮኔክት ወይም ደግሞ የመገናኘት አቅም አለው። በዓለም ዙሪያ በ37 የተለያዩ ሀገሮች ላይ ማለት ነው ከ200 በላይ ፕሮጀክቶችን በተለያዩ ዘርፎች መስራት ችሏል። ከነዛ መካከል እንግዲህ በባቡር ጣቢያዎች፣ በገበያ ማዕከሎች፣ በአውሮፕላን ማረፊያዎችና በህዝብ በሚበዛባቸው ቦታዎች እነዚህን ፕሮጀክቶችን በተሳካ ሁኔታ ሰርተው አጠናቀው አስረክበዋል ማለት ነው። የተወሰኑትን ብንመለከት በለንደን የሚገኘው ሄትሮ አውሮፕላን ማረፊያ ተርሚናል 3 ላይ ከ51 በላይ የሚሆኑ ንጣፎችን አንጥፏል። በዛ አውሮፕላን ማረፊያ ተርሚናል ውስጥ ያሉ LED መብራቶች ደግሞ ከዚህ ኃይል የሚመነጨውን ኤሌክትሪክ ኃይል በመጠቀም ይበራሉ ማለት ነው። በለንደን የሚገኘው ሃይድሮስ ዋና መደብር ውስጥም እንግዲህ ከ10 በላይ ንጣፎችን አንጥፈዋል። እንደ ኢሮፓያን አቆጣጠር ደግሞ በ2013 በማራቶን ሩጫ ማጠናቀቂያ መስመር አቅራቢያ ላይ ይሄንንም አሻራቸውን አሳርፈዋል። እንዲሁም ደግሞ ወደ አፍሪካ ደግሞ መጣው ከሳምሰንግ ጋራ በመተባበር በደቡብ አፍሪካ ሳንድተን ከተማ ላይ በጣም ታዋቂ የሚባሉ የገበያ ማዕከሎች ላይ 68 ያክል ንጣፎችን አንጥፈዋል ማለት ነው። እስካሁን ድረስ ኒካውላና ሀበኒዮም አብረናችሁ ቆይታ አድርገናል። የቤተቴክ ዝግጅታችንን እንዴት አገኛችሁት? ሀሳብ አስተያየቶቻችንን በተጠቀሱት አድራሻዎቻችን ልትልኩልን ትችላላችሁ። በማህበራዊ ትስስር ገጻችንም ተከተሉን። ለምትሰጡን ሀሳቦች በጣም እናመሰግናለን። ምን ርዕሰ ጉዳይ ላይ እንድንሰራ እንደምትፈልጉ መረጃ ብታቀብሉን በቀጣይ ጊዜ የምንዳስሰው ይሆናል። ከቀሪ የሀገሬ ቴሌቪዥን ፕሮግራሞች ጋር ጥሩ ጊዜ እንዲሆንላችሁ እንመኛለን። መልካም ጊዜ።